ጤና ይስጥልን ውድ ተመልካቾቼ በእያላችሁበት ሰላምን ተመኘው እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ይሄንን የመሰለ ሰላጣ በቤቴ እንዴት እንደማዘጋጅ አብረን ሙሉ ስራውን እናያለን። ስፔሻሊ በዚህ ሰዓት በጣም ጠቃሚ የሆነ የሰላጣ አሰራር ነው። ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። አሁን ለማዘጋጀት በመጀመሪያ ነጩን ጥቅል ጎመን በዚህ መልክ በደንብ አድርጌ አድቅቄ ከትፈዋለሁ። ከፈለጋችሁ እናንተ በመፈቅፈቂያውን ፈቅፍቃችሁ መጠቀም ይቻላል። እንዲሁም በማሽንም ማድቀቅ ይቻላል እንደ ፍላጎታችሁ ብቻ። ከዛ ካሮቱንም እንደዛው ደቀቅ እኩል ሳይዝ እንዲሆን አድርጌ እከትፈዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ ካላችሁ እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ እንዲሁም ኦል የምትለዋን በማብራት ቤተሰብ ብትሆኑኝ ሁሌ በምሰራው ቪዲዮ በቶሎ እንዲደርሳችሁ ይሆናል። እንዲሁም ስራዬን አይታችሁ ገንቢ አስተያየት እየሰጣችሁ ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ተመልካቾቼ እንዲሁም ዩቲዩበር እህቶቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ። አሁን ደግሞ ፐርፕሉን ጥቅል ጎመን እከትፋለሁ። ሳይዛቸውን በተቻለ መጠን ሶስቱንም እኩል ብናደርገው የተሻለ ይሆናል። አሁን ከታትፌ ሁሉም ነገር ሬዲ ነው። ነጭ ሽንኩርት 3 ነጭ ሽንኩርት አነስ ያለ ሽንኩርት ፈቅፍቅ ያለውን። ከዛ እዚህ ጋር ሶሱን እንሰራለን። ሶሱን ለመስራት ተለቅ ያለ ሰሃን አዘጋጅቻለሁ ለማቀላቀል እንዲመቸኝ። ቀድሜ የፈቀፈኩትን ነጭ ሽንኩርት አደርጋለሁ። ከዛ እዚህ ጋር ማዮኔዝ አለኝ። ማንኛውም አይነት ማዮኔዝ ይቻላል። 2 ማንኪያ ከሩብ የሾርባ ማንኪያ ነው የተጠቀምኩት። ክሬሚ ግሪክ ናቹራል ዮጉርት አለኝ። ማንኛውም አይነት ዮጉርት ይሆናል። 3 የሾርባ ማንኪያ ቤታችሁ ባለው ተናገርኩት። ብላክ ፔፐር ቁንዶ በርበሬ ፍሬሹን ነው የምጠቀመው። የተፈጨውን ተዘጋጅቶ ያለውን እሱ መጠቀም ትችላላችሁ። ወደ ግማሽ የሻይ ማንኪያ የሚሆን እጨምራለሁ። እዚህ ጋር እንግሊሽ ሙስታርድ አለኝ። ሰናፍጭ ኢቭን የኢትዮጵያ ራሱ ሰናፍጭ ካላችሁ እሱን ብትጨምሩት እንዲያውም የኢትዮጵያው በጣም ነው የሚጣፍጠው። ከዚህ በፊት ሞክሬው በጣም ነው የወደድኩት። እንዳጋጣሚ ሆኖ የኢትዮጵያ ሰናፍጭ የተዘጋጀ የለኝም፣ ለዛ ነው ይሄኛውን የተጠቀምኩት። ከዛ 1 የሻይ ማንኪያ ዘይት ነው የተጠቀምኩት። ዘይቱን አናበዛው። እነዚህን ካቀላቀልኩኝ በኋላ እዚህ ጋር 1 ሙሉ ሌሞን አዘጋጅቻለሁ። እሱን በዚህ መልኩ ጨምቀዋለሁ። እናንተ ሙሉን መጨመር ላይ ተጠበቀባችሁ ይችላል። ከዚህ ማነስ አድርጋችሁ ከሰራችሁ እየቀመሳችሁ የሚያስፈልገውን ነገር መጨመር ይቻላል። ከዛ ሌሞኑን ከጨመርኩኝ በኋላ አቀላቅለዋለሁ በደንብ እንዳይጓጉልብን። አሁን ግማሽ የሻይ ማንኪያ ጨው ጨምራለሁ። እዚህ ጋር ኦፕሽናል ነው ጨው። ዮጉርቱም የራሱ የሆነ ቆምጣጥነት አለው፣ ሎሚውም እንደዛው። ስለዚህ መጨመር የማትፈልጉ ከሆነ እሱንም አለመጨመር ይቻላል። ግን እኔ ትንሽ ለቴስት አጨምሬያለሁ። በደንብ አድርጌ ካቀላቀልኩኝ በኋላ እቀምሰና የሚያስፈልገው ነገር ካለ እዚህ ጋር እንጨምራለን። አሁን ይሄ በጣም ቆንጆ ስለሆነ ቅድም ከትፈን ያዘጋጀነውን የጥቅል ጎመን የካሮት እንጨምረዋለን። የጣሳው በቆሎ አለኝ። እንዲሁም ደግሞ ቤዘል አለኝ።
በሶቢላ እንደምንለው እሱ አለኝ እኔ በሶቢላውን ወደ ስለምወደው ነው ጣዕሙን የተጠቀምኩት ፓርስሊ የለኝም እንጂ ፓርስሊ ብትጨምሩበት ደግሞ በጣም ቆንጆ ነው የሚሆነው የምትወዱ ከሆነ ፓርስሊ ጨምሩበት በጣም ቆንጆ ጣዕም ይሰጠናል ከዛ ይሄንን በደንብ አድርጌ አቀላቅለው ይሄ ሰላጣ ከማንኛውም አይነት ምግብ ጋር ይሄዳል ለምሳሌ ከዶሮ ጋር መብላት እንችላለን ከተቀቀለ እንቁላል ጋር እንዲሁም ከአሳ ጋር አድርገን ከምንወደው ምግብ ጋር ብቻ ጎን ለጎን መመገብ የምንችለው የሰላጣ አይነት ነው እኔ ግን ፐርሰናሊ በባዶ ነው የምበላው እንዲሁም ደግሞ ቶሎ አይረበንም የሆድ ያዝ የማድረግ ነገር አለው በደንብ አድርገን ማቀላቀል አለብን ከ2 እስከ 3 ደቂቃ የሚሆን በደንብ አድርጌን ያቀላቀልኩት እንዲዋሃድ እና ከአትክልቱ ጋር ጣዕሙ ቆንጆ እንዲሆንልን አሁን ደርሷል ይኸው እንዳያችሁት በዚህ መልክ በማቀርብበት ሳህን ላይ አድርጌዋለሁ እንዲሁም ደግሞ ከላይ ሞሩ ውበቱ እንዲወጣ ትንሽ በቆሎ አድርጌበታለሁ ላይንም ያምራል ትንሽ የቀረኝ ቤዜል አለ ከላይ እነሰንስበታለሁ መልሼ ፍሪጅ ውስጥ ከተዋለሁ ጠረጴዛ እስከማስተካከል ሰላጣው ሲቀዘቅዝልን በጣም ልዩ የሆነ ጣዕም ይኖረዋል የዛሬ የሰላጣ አሰራር በቤቴ ይሄንን ይመስል ነበር ትንሽም ቢሆን ያግዛችኋል ብዬ አምናለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው ለዛሬ እዚህ ጋር በቃው ሰላም ሁሉ ተመኘው መልካም ቀን ባይ